የሆነ ነገር ተቀይሮ ተቀይሮ በብዙ ክብር በብዙ ክብር እቆማለሁ እንጂ እቆማለሁ አያለሁ ነገርን ሁሉ ለማበላሸት የተሰራ ስራ አያለሁ ከዚህ ወጣው አምቦ ገባው ካምቦ ወጣው ወለጋ ከባቢ በአንድ ቦታ ላይ የተሰራ ሸምቡ የሚባል ቦታ ገባለሁ ሸምቡ ወረዳ ላይ ያንተን ፎቶ አንድ ሰው ጠንቋይ ቤት ይዞ ገብቶ አያለሁ ፎቶውን ዞርሳ ተስፋዬ አዎ ማነው ስምህ ተስፋዬ ገልብጫለሁ አለን ጌታ ቹተነስ ወለወን የማምነ ጫለቴ እኮራብ አለ ሁይ ኢየሱስ መድኃኒቴ የልቤ ማረፊያ የማምነ ጫለቴ ኢየሱስ ጌታ ነው አሜን ዘርጉጆቻችሁ ይሄው ጌታ ፍት ትምብት እንደ ዝናብ ሲወርድ ያየው ነው ዘርጉ አሜን አሜን ዛሬ ከባድ ቀን ነው የሚሆነው ልጸልይላችሁ አው ልጸልይላችሁ ከዚህ ግቢ ሳትወጡ ነገራችሁ ያልቃል አሜን የጨለማ ዋጅ ከቤታችሁ ይመታል አሜን የኪሳራ ዋጅ ከቤታችሁ ይመታል አሜን ጣላት ይያየ ብዙ በረከት ወደ እጃችሁ ይገባል አሜን ማን ነው አማኝ ካለ አዲስ አበባ ላይ አሜን የሚለኝ አሜን እዩ ስማኝ አልሞትም በልስቲ አልሞትም ከዚህ በኋላ ኪሳራ ያበቃል ከዚህ በኋላ ኪሳራ ያበቃል ጨለማ ያበቃል ጨለማ ያበቃል ሐዘን ያበቃል ሐዘን ያበቃል ለቅሶ ያበቃል ለቅሶ ያበቃል ነገሬ ተቀይሮ ነገሬ ተቀይሮ ከልጆቼ ጋር ከልጆቼ ጋር በምስጋና ልቆም በምስጋና ልቆም ጊዜ ደርሷል ጊዜ ደርሷል ጊዜ ወደ ጊዜ ከጊዜ ወደ ጊዜ አባንዳለ ነገር ባዶ ሆኗል ጌታ ግን አለኝ ከዛሬ ቀን ጀምሮ እባርካለሁ አሜን ያን ብቻለም አዲስ አበባ ላይ ትልቅ የሆነ መኖሪያ ቤት ይሰጣ ያለው አሜን ሃሌሉያ አይ ከዘፊት ብዙ ሞክራሃል ብዙ ቦታ ገብተህ ሰርተሃል ብዙ ቦታ ለፍተሃል ብዙ ሮጣሃል ግን ብዙ ልፋንጂ በህይወት ስኬት የለም ብዙ በረከት አጣል ብዙ አግኝተሃል ብዙ አጣሃል ብዙ ሰብስበሃል ሁሉ ነገር ባዶ ሆኗል ትክክል እስቲ ከዛሬ በኋላ በል ከዛሬ በኋላ በምስጋና አቆማለሁ በምስጋና አቆማለሁ ሃሌሉያ ከአዲሱ ላይ መርገም ሰብሬያለሁ አሜን ከጋላኔ ላይ መርገም ሰብሬያለሁ አሜን ከልጆቹ ሁሉ መርገም ሰብሬያለሁ አሜን እዚህ ቦታ ነገር ተቀይሮ በምስጋና ተመጣለህ አሜን አሜን አለኝ ጌታ ከዛሬ ቀን ጀምሮ ከተስፋይ ይተፋለ መርገም ተሰበራለ አሜን ጨብጨባ አለታሎ ሷለ ወርሲ ኢየሱስ ጌታ ነው ነቆ ሙዚቃ ያምሻል ኩላሊት ያምሻል ወገብ ያምሻል ጭንቅላት ያምሻል እግርሽ አዎ እንቀን ያጂ ግዜ ያመኝ ደስ ያለው ማን ነው ለጌታ የሚያጨበጭብ እስቲ የመጀመሪያ እናንተ ፈርታችሁ ነው እንጂ የወጣችሁ ያለ ጊዜ ነው የወጣችሁ አዎ ከወለጋ ስትወጡ አዎ ሰግታችሁ ነው እንጂ ያለ ጊዜ ነው የወጣችሁ አዎ ፈርታ ምክንያቱም ጌታ ባንቺ የሚሰራው ስራ ነው ማየው አዎ አንቺ ማለት ባንቺ ጸሎት ከተማ ባንቺ ጸሎት ቸርች ባንቺ ጸሎት መንደር አዎ አንቺ ለዛ ከተማ ሀብት ነሽ ለዛ ከተማ አንቺ አንቺ ያለሽ ከተማ አይነካም ነበር አዎ ይሄው በጌታ ፊት አዎ በጣም ይገርመኝ እንግዲህ አንቺ ከተሮ ጀምሮ ነጋዴ አይደለሽም አዎ ያንቺ ስራ ሁሉ ለምንድነው መጸለይ ነው አዎ ጌታም አንቺ ለዛ ነው የሚያኖርሽ አዎ አንቺ ግን የተፈጠረው ያለው ጉዳይ ሁሉ አይታችሁ ሌሎችን ያገኘኛ እንዳያገኝ ብላችሁ ሁሉ ጥላችሁ ወጣችኋል አዎ ለኪነኝ አዎ እግዚአብሔርን ለመውጣት አባት እግዚአብሔር ወይ ግዜ ነው ግዜ አይደለም ብላችሁ አልጠየቃችሁም እንጂ መውጣት የለብሽን ነበር አንቺ ወደዚህ ሀገር መጥተሽ ሁሉ አለ ከተማው ሰላም ነው ሀገር ሰላም ነው የሚበላ ሁሉ ጉዳይ አላጣሽም ግን ያጣሽው ምንድነው እንደ ትላንትና በጌታ ፊት ማልቀስ አልቻለሽም አልቻልኩ እንደ ትላንትና በጌታ ፊት መጮህ አልቻለሽም አልቻልኩ አንቺ ደግሞ ቁርስ በልተሽ ምሳ በልተሽ እራት በልተሽ ሳይሆን ሰላም ታገኘ መቼ ነው ሲጸልይ ብቻ ነው ሲጾም ብቻ ነው ብቻ ነው ለክነኝ ያንቺ ሁለት ሁሉ ቸርች ነበር ሁለት አመት ሙሉ ከወለጋ ወጣሽ እንጂ ለሁለት አመት የትም ቸርች አባል እንኳን አይደለሽም ለክነኝ አው ለሁለት አመት አን ቸርች የለሽም የለኝም አን ቁጭ ብለሻል አው ለክነኝ ቁጭ ብያለ እስዌ አቤት ያጣጩ ይሄ ነው እሷ አው ሁሉን አግንታ እንደ ትላንትና መጸለይ እንደ ትላንትና ቸርች እንደ ትላንትና ህብረት አታለች ላንቻው ትልቁ ጥያቄሽ ከበሽታም በላይ በተለይ ከዚህ ኮሌስትሮልም በላይ በጣም ጥያቄሽ ምንድነው አባት እግዚአብሔር ሆይ የት ቸርች ልግባ አው ከማጋላ አገልግል ኢላዲያቦ እ ኢየሱስ
نايك زانا جمبرو زي كان لغيتا دستيا لو قللتا چمچبا وللتا چمچبا چيسوما وي چمچبا لتا نو سوالو كزي بلا يگباوا ሁሉ በርሱ ሆነልኝ ሁሉ በርሱ ሆነልኝ እንደ ጠላቴ አልሆነብኝም ጌታ አሸነፈልኝ ጌታ አሸነፈልኝ ጌታ አሸነፈልኝ ሃሌሉያ ጌታ ማይቢ ማይቢ ማን ያቃ ጌታ ትምታችን ላስገረመው ይችላል አሜን كين صلوتو اسغر موتال امين اني سوال اقات اهونا مايات كاني ماتا اقم متاغنيو سلام متاغنيو صليا بيچانا اهو 2 عمت مولو ياطشو تياگه ياو بگيتا فيت كبچتان بلاي يا 2 عمت تياگش يتنو مصليو كما غنا ماملكو يتلگما ودزي بيت انكون چي متاشو زاري مريت فلگش نو اهو سم فلگين يفلگش نو اهو يا هونو لوشال دس يالو گيتان يا كبرارس Well, touch is Emma. Mama, I can hear you. Calun, you're not a drink. I'm not a drop man. I'm a shadow. I'm a soul. I'm a job. I'm a Jesus. I'm a Xavier Hoybel. Xavier Hoy. Yes, it is a good day. Yes, it is a good day. ከዶክመንቱን በለ ለማሰለ ይዘ የመጣው በፎቶ ለዩነ በስልክ ለፎቶ ይዛል አው ሀምጣው ሱ ለጌታ ማን ነው ለልታ ጭብጨባ የሚያመጣስ ጭብጨባቸው ለልታቸው ከፊበርሲ አው አንዳይነ ብለና አንዳይነ ብለ አው አንዳይነ ብለ ትጠብቀናል ጨብጨባችሁ ይስማ ምስጋና ምስጋና እቺ ልጅ ናት አው እንኳን ደስ አለ አሜን እንኳን ደስ አለ አሜን ወደ ሐራ አንተ ምን አለክ የአያቴ ልጅ አ እዛ አለ ሐኪም ነው ሐራ ነው ያለው ሐራር ከተማ አስፋው አስፋው እኔ ነኝ አንተ ማን ነው ስምህ አስፋው አንተ አስፋው ነገ አ ለጌታ ስለዚህ ያለ ሰው ክብር ያመጣል። እስ እግዚአብሔር ሆይ ብርሲ እግዚአብሔር ሆይ የኔ ታሪክ የኔ ታሪክ ዛሬ ቢቀየር ዛሬ ቢቀየር የኛ ዶክመንት የኔ ዶክመንት ነው የቤቴ እንዲሸጥ ፍርድ ቤት የወሰነ ውሳኔ ነው እንዲሸጥ አዎ ተወሰነ ተወሰነ ይሻር ይሻር አንተ አስፋው ጉድሳ ጉድሳን አዎ ለጌታ ክብር ስለዚህ ያለ ስምጋሻየና ከረላይ ወንደኛል ጌታ በዘመኔ ኢየሱስ ጌታ እንዲ ደግሞ አያለው ዛሬ እንዲ ብለን የመጣው ወደዚህ ቦታ የመጣ ሐምሌ 2015 ዓመተ ምህረት ብለ ኢየሱስ ድንቅ ሥራ ለማቀፍ ብለ ጥያቄ ጽፋ አያለው ስለኝ እሱን ጥያቄ ለጌታ ማን ነው ደስ ያለው የሚያጠብ ወለርታ ጀምጨባችሁ ይስማ ዲበል ከዚህ በኋላ በል ከዚህ በኋላ ነገሬ ተቀይሮ ነገሬ ተቀይሮ አሁን አባቴ ያወራ ያንተ ዋንኛ ጉዳይ ቢሾፍቱ ያለው ቤት ነው አይደል አዎ ያ መሬት ነው የሚያስጨንቀ አዎ በጣም ምታዝንለ ጉዳይ አዎ ሁለተኛ ደግሞ አንደኛ ጥያቄ ላይ ጻፈ መንፈስ ቅዱስ ዛሬ እንዲያገኘኝ ነው ያልከው እነት ነው መንፈስ ቅዱስ ነው የምትፈልገው እግዚአብሔርን ክብር አለኝ ጌታ አባ እንዲያየው ነው ነገር ሁሉ ሲያልቅ ያየው ነው እዚህ ሰው አሜን ከጥል ዝም ብለ ያልከ ከዛሬ በኋላ በልስቲ ከዛሬ በኋላ ነገሬ አልቆ ነገሬ አልቆ በብዙ ምስጋና በብዙ ምስጋና እዚህ ቦታ መጥቼ መሰክራለሁ እዚህ ቦታ መጥቼ መሰክራለሁ ድገምና እዚህ ቦታ መጥቼ መሰክራለሁ እዚህ ቦታ መጥቼ መሰክራለሁ አለኝ ጌታ ከዛሬ ቀን ጀምሮ ነገሬን እቀይራለሁ የማይቻሉ እጆች አሉ ያቃተክ እጆች ኡነት ነው የከበዱ እጆች አሉ ኡነት ነው ጉዳዩ በግለሰብ ብቻ የሚያዝ አይደለም ኡነት ነው ከዛ ያለፈ ነው ኡነት ነው ግን ጌታ እንደዚህ ብሎኛል ዳዊት በኔና በሞት መካከል አንድ ርምጃ ቀርቶ ሳለ እግዚአብሔር ጣልቃ ገባ እንዳለ
አለኝ ጌታ ባስጨነቀ ጉዳለት አልቃ ገባለው አለኝ አሜን ያን ብቻንም ጨጓራህን ያማሃል እውነት ነው በጣም ተታመማለህ አላት ከጊዜ በኋላ አሁን ያጨጓራ ቀስ እየጀመረ ጤና እየተበላሸ እየሄደ ነው ልክ ነው በጣም እየጨነክ ነው አላት በካንሰር ደረጃ አድርጎ ነገርን ሊያጠፋ ያለው እግዚአብሔር አጥፍቻለሁ አለኝ አሜን በብዙ ምስጋና ተመጣለህ ነገር አልቆ እዝቤል ለመስጋና እንገናኛለን አሜን ደሞ ዘርጋና ጂን በል ከዚህ በኋላ በል ከዚህ በኋላ ቢሾፍቱ ላይ ዱካም ላይ ዝቋላ ላይ ትልቅ ስራ ሃሌሉያ ትልቅ ስራ እግዚአብሔር በኔ ይሰራል ነው ዝቋላ ከባቢ ነው የት ነው ዝቋላ ቢሾፍቱ ከተማ ዝቋላ የሚባል ሰፈር እግዚአብሔር በልስቲ እግዚአብሔር ትልቅ ስራ በኔ ይሰራል እኔ ዛሬ አንተ እንደዚህ ቆመሃል አይደል የሆነ የመረጥ ጉዳይ ዘይ መጣ አንድ ግለሰብ ነክ የሆነ ጥያቄ ያለክ ነህ ጌታ ግን እንደዚህ ሆነ ገና ባንተ ቤት ጌታ ይመለካል አሜን ገና ባንተ ቤት እኛ መተን እናገለግላለን አሜን በጣም ይገርመልኝ ገረ ምንጩን ጌታ አሳየኝ በነገርክ ትገረማለህ እዛም እዚም ያለው ሰው ነው ማየው በመሃል የሆነ ሆኖ ግን ከሶስት ቀን በኋላ ተሰማለህ አብሮክ ይያለክ ነገር የሚያበላሽ ሰው ነው ማየው ዛሬ ማታ መንፈሱ ተመጥቷል አሜን ከሶስት ቀን በኋላ መልካም ዜና ተሰማለህ አሜን ኩምቢ የሥራ ባልደረባዬ ነው የት ነው ያለው እሱ ሞጆ እ ሞጆ ነው ያለው አ ና ለጌታ ማን ነው ደስ ያለው አንድ ሰው ክብር የሚያመጣ እስቲ እሷ ቴክስት አረገችልኝ አንተ ደሞ ደወልክላት ይሄንን መልእክት ነገርካት አዲስ አበባ ትገባለሽ እዚህ መጥተሽኛ ጋር ታገለግላለሽ አለች እሷ ደሞ ያንተ ወንበር ላይ ቁጭ ብዬ አየው በህልሜ አለች እሷ ዘነበች ናት ዘነበች አ ሲያለው ሰው ለልታችሁ ሰማ ከዚህ በላይ ጭምጨባ አለታለሁ ወይ ሽቢ ሆ ጣላቴ ዙራን ቢከፈል አልፍዮን መከራው አንን ምን ቸገረ ሃሌሉያ ግዜ ደርሷል እስቲ እግዚአብሔር ከኔ ጋር ነው በል እግዚአብሔር ከኔ ጋር ነው ታቃለ 1 2 3 4 5 5 ያሳየኛል ጌታ ቤተሰብ ስንት ቤተሰብ አለ 5 ስንት ልጅ አለ 3 5 ናቸው አዎ በቅርብ ቀናቶች ውስጥ አላት ልብል ያሳዝን በተለይ በረከት አው ልጅ ነው እናውጣስ ወደዚህ ደስ ያለው ለጌታ ያጨበጨባል እስቲ ጨብጨባችሁ ሰማ ለጌታ ከበ ስለማን ነው አልከሱ በረከት አዎ ላንተ ልጅ ነው በረከት ታቃ ላንተ በረከት ልጅ ነው እና ተለ ብላ ለጌታ ክብር ሲለስ ያለው ሰው በረርታለው ሳለው ጩተለው ሳለው ስቲንዲ ባል ከዚህ በኋላ ባል አንተ ማለት ብዙ የደከምክ ብዙ የለፋ ብዙ የጣርክ ብዙ ማግኘት ያለብህ ሰው ነህ አንተ ግን ምን እንደሆነ አታውቅም ሁሉ ጊዜ ነገር ሲሰበስብ ጣላት ከጅል ለመምታት ይፈልጋል ጣላት አንተን ለማሳዘን የማይፈልገው የማይቆፍረው ጉርጓድ የለም አንተ ማለት እግዚአብሔር ባይኖር መኖር ማትችል ሰው ነህ መኖር ማትችል ጤና ተይዟል ሰላም ተይዟል በረከት ተይዟል ያለ ነገር ሁሉ ከእጅ እየወጣ ነው ከጊዜ ወደ ጊዜ አሁን ብቻህን ቆመሃል ወደዚህ ቦታ እንኳን ስትመጣ ራይ ታያለህ ብዙ ጊዜ ህልም ታያለህ አውሪያን ታያለህ ሁሉ ጊዜ የምትለው አንድ ጉዳይ ነው እግዚአብሔር እዛ ቤት እሄዳለሁ ነገር ይቀየራል ትላለህ እስቲ እንዴ ከዛሬ በኋላ ታንቱ ይባርስ ታቃለ አባቴ ነው ቆይ የልጅ ፎቶ ይዛንተ የልጅ ፎቶ በዛሬ ቀን ባይጸልይ ነገ ቢጸልይ ልክ አይደለም ትላንት ቢጸልይ አይደለም በዛሬ ቀን ባይጸልይ በአዲሱ አመት በአራተኛው ወር ከሆሳና ከተማ ሬሳ ተጭኖ ሲመጣ አየው ማየው ትምርት ቤት የሄደው ልጅ ወጥቶ መንገስ ሲሻገር እንደ ድንገት የመጣ ማኪና አደጋ ሲያገኝ ነው ማየው በጌታ መንፈስ ያለው ሙልቀን አበራ ምን ነው ልጅ ነው ያንተ ልጅ ነው ሆሳና መማረው ትምርት ሆሳና ይማራል አሁን ዘና መማረው
ሊመጣ ያለው አዋጅ ሊመጣ ያለው አዋጅ እግዚአብሔር ዛይታል አገብቷል አሜን እስቲ ልጅ አይሞትም እርሱ ልጅ አይሞትም ድገም እስቲ ልጅ አይሞትም ድገም እስቲ ልጅ አይሞትም አንተ አበራ ነህ አበራ ነኝ ልጅ አንደኛው ሙልቀን ነው ሙልቀን አንደኛው በረከት በረከት አንደኛው ኤልሻዳይ ኤልሻዳይ ለአራቱ መልካሙ ያደርጋለው አለ ጌታ ጌታ ደስ ያለው ወንድ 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 አለታነሰ ሰተገዜ ታማቾበኛ ሰተገዜ ተደግሞበኛ ባን ያለው ወርቆ አላቴ ተረቶ አለ በከፍታ የበጌታ አን ያለው በከፍታ የበጌታ አለ በከፍታ የበጌታ አን ያለው በከፍታ ሰተገዜ ታማቾበኛ ሰተገዜ ታዳግሞበኛ ባን ያለው ወርቆ ተራቴ ተመቶ አለ በከፍታ የበጌታ አን ያለው በከፍታ የበጌታ አለ በከፍታ የበጌታ አን ያለው በከፍታ አዋጅ ቢታወጅ አዋጁ ሽር አመልከዋለው ጌታ ነው ከብሬም የዳንኤል አምላክ የማመርከው አዋጅ ከልብጦ አንድ ሷለው አኔማ አዋጅ ቢታወጅ እኔማ አዋጁ ሽር አኔማ አመልከዋል እኔ ጌታ ነው ክብሬ አኔማ አዋጅ ቢታወጅ እኔም አዋጁ ሽር አኔማ አመልከዋል እኔ ጌታ ነው ክብሬ ነገር አለኝ ነስ ነገር ነገር አለና ቢዋጋ በጠላት መንደ ጅወት አለኝ ነስ ጅወት ጅወት በሰባተኛው ቀን ይፈርሳል ይታመናል እግዚአብሔር ይታመናል ይታመናል እግዚአብሔር ይታመናል ከሁሉለት በላይ ምነውኩለት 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 ህይወቴ ያማረው እሱን ያገኘውለት እሱን ያገኘውለት ጌታን ያገኘውለት አንድ ቤትልፎ በብዙ ምስጋና በብዙ ምስጋና በብዙ ምስጋና ከምቶ ሃሌሉያ አሜን እስቲ እጃችሁን ከፍ አድርጉ በቤታችሁ የሚያመው ሰው አለ አዎ እህቴ ታላቅ ቆም እስቲ ምን አንሺ ታላቅ የሁላችን ታላቅ ትታመማለች ታማናለቹ አሁን በዚህ ሰዓት ታማ ግሉኮስ ተጥሎላት እንደውም ራስ ደስታ ለቤተሰብ ደውሎ ተብሎ አብደላ ምንሽ ነው አባቴ ነው እኔ እኮ ታቂ አንቺ እኮ ምትዩ ሴትን እንዴ ሞታ ነው ማየው የለ አሁን ፎቶ ይዘሻል እሷ ይሷለ አላሽ ሆስፒታል ናት አውል አሁን በዚህ ሰዓት አዎ እኔ መጥፎ የሞታ አዋጅ ነው በሷ ለማየው አምጭ ጸልይልሽ አባቴ እግዚአብሔር ሆይ እኔዋ ፈውሻለሁ አሜን ሰላም አድርጊያለሁ አሜን በቃ አንቺ አሁን ሂጂ እሺ ሂጂ ሶጋ ሶጋሪ ሂጂ አ ላንቺም ጠጪ ለሷም ዘሽጂ አዋጅ ሁሉ ይሻር በየፍ ካንቺ ላይ ይሻር አሜን አለ ደስ ያለው ጌታ ንስቲ ያከብራል አለ ቶሎ ሂጂ አሁን ሂጂ አንድ ሰው ኢየሱስ አይደለም ኢየሱስ ድገም እስቲ ኢየሱስ አሁን ድገም እስቲ